ክብራት ወልካቻችን የተለያየ ማብረስ ግዲዮችን ሰከብርካታ መልካቻን ተጠርሚ ታዘቡት ዝምት ከንዳልካ በጀቲቭ ኢትዮጵያ ፕሮግራማችን ከዚህ ሰዓት ጀምሮ በቀጣይ ወርናንድ መስጀድ ጀማምራል ጤና ያስጥልኝ እንደምንድናችሁ ሳምንታችሁ እንዴት ነበር ምን ነገር ታዘባችሁ ብርካቶቻችሁ ታዘባችሁ ነገር በፌስቡክ ገጻችን ላይ አካችሁ ትገኙት ዝምት ከንዳልካ በጀቲቭ ኢትዮጵያ ህጋዊ የፌስቡክ ገጻችን ነው ለመዶ ዛሬ ማንደ ማብረስ ግዲዮችን ከብርካታ መልካቻን ታዘባለ በዛሬ ፕሮግራማችን ዘናፈታ የሚያርጉ አሳባሽ ከረከራሉ ያድዋ ልዩ በዓል የትዝት ከንዳልካ በጀቲቭ ኢትዮጵያ ፕሮግራማችን እንኳን ለ123ኛው ያድዋ ልዩ የድል በዓል በሰላም አደረሳችሁ ይቅርታ አድርጉልኝ ይሄን ባል የነጻነት ባል ብሎ የሚያወሩ ሰዎች አሉ። ይሄ ባል ለኛ የነጻነት ባል አይደለም። እኛ ናይሮቢ እኛ ሊቢያ ነን እንዴ? እኛ ሌላ አፍሪካ እኛ ደቡብ አፍሪካ ነን እንዴ? እኛ ሌላ አፍሪካ ሀገር ነን እንዴ? የነጻነት ቀን ምናምን ትሉት ይሄ ለኛ የድል ቀናችን ነው። እንኳን አደረሳችሁ ጥቁራውያን፣ እንኳን አደረሳችሁ ደቡብ አፍሪካውያን፣ እንኳን አደረሳችሁ ሩዋንዳውያን፣ እንኳን አደረሳችሁ ማላውያን፣ እንኳን አደረሳችሁ ሱዳናውያን፣ እንኳን አደረሳችሁ ኬንያውያን፣ እንኳን አደረሳችሁ በቀኝ የተገዛችሁ ሙሉ የአፍሪካ ሀገራት እንኳን አደረሳችሁ። እኛ ኢትዮጵያውያን እናንተ ነጻነት አርያና ግንባር ቀደም በመሆን ሚኒሊክ በሚመራው መራሹ ጦር በብሔር በዘር ሳይከፋፍሉ ሁሉም ኢትዮጵያውያን በጋራ በአንድነት በመነሳት 1988 ዓመተ ምህረት የካቲት 3 ዕለተ እሁድ ከ12 ሰዓት ጀምሮ በአድዋ ላይ የከተመው ጀግናው የኢትዮጵያ ሰራዊት ዘመናዊ የጦር መሳሪያዎችን ሳይዝ በባዶ እጁ በጦርና በጎራዴ በዚህ በጦር ብቻ በብዙ ነገር ተነስቶ ያንን ነጭነጫጭባ ዳግም እንዳይመለስ አድርጎ 40 ገርፎ አባሮ ነበረ። ለዚህ የድል ቀን እንኳን አደረሳችሁ ኢትዮጵያውያን። በዘር በብሔር በጎሳ በጎጥ ሳይከፋፍሉ የተዋጋችሁ ጀግኖቻችን ኢትዮጵያውያን ክብር ለእናንተ ይሁን። በዛሬው ዘመን እንግዲህ የምንታዘባቸው በርካታ ነገሮች አሉ። በአድዋ ሲመጣ ብዙ የቴሌቪዥንና የሬዲዮ ፕሮግራሞች ስለ አድዋ ይዘክራሉ፣ ስለ አድዋ ያወራሉ። ትዝብት ከንዳልካ በጀቲቭ ኢትዮጵያ ግን ደስ የሚለው ነገር ምንድን ነው? የሚያስተዛዝቡ ነገር ምንድን ናቸው? አድዋ ሲመጣ አሁን የአድዋ በዓልን ወዴት እየወሰዱ ነው? እነ ሚኒልክና ባልቻባ ነብሶን ሌሎችም ጀግናት እነ ራስ አሉላን ሰዎች ለምን እየሰጡ ነው? አማራ የራሱን ጀግና ወሰደ፣ ትግራይ የራሱን ጀግና ወሰደ፣ ኦሮሞ የራሱን ጀግና ወሰደ። እና የአድዋ በዓልን በክልል በብሔር የከፋፈሉ ያሉ ታሪክ መስራት የተሳናቸው ታሪክን እንኳን በትክክል ማውራት አይችሉ ነጭነጫጭባ በፈጠረው በፌስቡክ ላይ ቁጭ ብለው ሰው የሚያናጉ የሚያዋጉ የታሪክ ነቀርሳዎችን ዛሬ እንታዘባለን። ተመልካቾቻችን የትም እንዳትሄዱ፣ ትዝብት ብሎ ፕሮግራሙ እንዳልክ ነው የሚተላለፈው በዚህኛው ቴሌቪዥን ጣቢያ ነው። የአድዋ ልዩ በዓል ትዝብት ከእንዳልካ በጀቲቭ ኢትዮጵያ እንኳን አደረሳችሁ ተመልካቾቻችን። መጣው ተመልሰናል። ተመልካቾቻችን እንግዲህ ትዝብት ነው ፕሮግራሙ፣ ስለ አድዋ እናነሳለን። ከዛ በፊት ግን በአድዋ ጋር ተያይዞ የሚነሱ በርካታ የታሪክ መዛግብት የሚያነሷቸውን ነገሮች ለማንሳት ካለን ሰዓት አንጻር ጊዜያችን ስለማይፈቅድ ግን የሚያስተዛዝቡ ነገሮች ምንድን ናቸው የሚለው ነገር እናንሳ። የመጀመሪያው በአድዋ ጦርነት ላይ በጣም ደስ የሚሉ ነገሮች እናንሳ። የመጀመሪያው ኢትዮጵያውያን ሲዋጉ የነበሩት በብሔር አልነበረም፣ በአንድነት ነበረ። በዘር አልነበረም፣ በህብረት ነበረ። በጎሳ አልነበረም፣ በፍቅር ነበረ። በጎጥ አልነበረም፣ በመተሳሰብና በመዋደድ እና አንተ ከዚህ መጣ ሳይባባሉ በአንድነት ወራሪን ኃይል ባህል፣ ማንነት፣ እሴት፣ ሃይማኖትን፣ አኗኗርን፣ ስልትን፣ ዘይቤን ሊነጥቅ የመጣ ወንዶችን በሰንሰለት አስሮ አሽከር ሊያደርግ ሴቶችን ርቃናቸውን ቆሞ ነጫጭባዎች ፊት እንዳስተናግዱና የነጫጭባዎች አሽከር እንዲሆኑ ለማድረግ የመጣውን ያንን ወራሪ ቀሽም መንግስት በአንድነት ሆኖ አባረዋል። አይገርምም? አይገርምም? በዛ ጦርነት ላይ በነገራችን ላይ ባንዳዎች ነበሩ። የሀገርን ሚስጥር አሳልፎ የሚሰጡ ለወዳቸው ያደሩ ሽፍቶችና ባንዳዎች ነበሩ። በዚህ ዘመንም ኢትዮጵያ ባንዳ አላት። በጣም የሚገርመው ነገር በዚህ ዘመንም እቺ ሀገር ባንዳና ሌቦች አሏት። በዚህ ዘመንም እቺ ሀገር ሚስጥር አሳልፈው የሚሸጡ ለሆዳዳሪዎች ባንዳዎች ነበሩ። ኢትዮጵያውያን ሆነው ግን ለፈረንጅ የሚያሸረግዱ ነበሩ። በዛ ሰዓት ላይ በተለይም በዚህ አንድ ክፉ ስሙን መጥራት ማልፈልጎ ያ ግራዛይን የሚባል እርኩስ ያን ብዙ ሺህ ኢትዮጵያውያንን በሚያርድበት ሰዓት ላይ እንደ መረጃ ያቀብሉ ኢትዮጵያውያን ነበሩ የሚባሉ አንዳንድ የታሪክ መዛግብቶች አሉ። ታሪክን አጣሞ የሚረዳ ትውልድ አሁን ተፈጠረና ባልቻ በነብሶ ለኦሮሞ ሚኒሊክ የአማራ ራስ አሉላ ምናምን የትግሬ ሌሎች ጀግኖችን በብሔር ምናምን የከፋፈሉ ታሪክ መስራት የማይችሉ የታሪክ አተላ ወይም የታሪክ ነቀርሳዎች ታሪክ የሚያዛቡ ዛሬ ላይ ቁጭ ብለው ፌስቡክን አገኘው ብሎ ማለት ፈረንጅ በሰራው ፌስቡክ ቁጭ ብለው ታሪክ የሚያዛቡ ታሪክ እናውቃለን የሚሉ ምሁራንን የሚሉ የዩኒቨርሲቲ መምህራን፣ ቀባጣሪ ጸሐፊዎች፣ እውቀት የጎደላቸው እውቀቱን ከማስተዋል ጋር ያላስተባበሩ ማይሞች፣ የዘመኑ ተልካሻ ምላሳሞች እድሜያቸው እንዲረዝምና የስልጣን ጥማታቸውን ለማርካት ሲሉ ታሪክ በጥብጠው ታሪክ አናግተው የሚነግሩ ብሔርና ዘር ያልነበረውን ውጊያ ብሔርና ዘር የሰጡ ኢትዮጵያውያንን የከፋፈሉ የታሪክ አተላዎች፣ የታሪክ ነቀርሳዎች፣ እርካሽ ሰዎች በየቤት በየፌስቡኮቻችን አሉ። ኧረ እባካችሁ በአድዋ አምላክ፣ በሚኒሊክ አምላክ፣ በአባ ነብሶ አምላክ፣ በራስ አሉላ አምላክ፣ በጀግኖች አምላክ፣ በቃ በምታምኗቸው ነገሮች ሁሉ ልለምናችሁ አፋችሁን ያዙልን አፋችሁን። በቃ አትንገሩን የውሸት ታሪክ። እኛ ኢትዮጵያውያን ያኔ ሲዋጉ የነበሩት በአንድነት በህብረት ነበረ። አሁን ደግሞ በጣም የሚያስቀኝ እነዚያ ወረኞች አሉ እኮ የሚያስቁኝ፣ የእነዚህን የወረኞችን ሌጋሲ ለማስቀጠል በየቦታው የተቀመጡ ፌስቡከሮች አሉ። ብለው አፋቸውን የከፈቱ እገሌ ልክ ነው ካለ ልክ ነው የሚሉ እምቢ
ተኝነት ምን ማለት እንደሆነ በቅጡ ያልተረዱ ሰዎች በርካታ ሰዎች አሉ። በነገራችን ላይ በቀደመው ዘመን ላይ እንቢ ያሉ አያቶቻችን ሀገር ለማቆየት ነበር እንቢ ብለው ያንን ወራሪ አይ እንቢ ብለው ያንን ሽፍታ ነጭነጫጭባ እንቢ ያሉት ሀገር ለማቆየት ነው። በዚህ ዘመን ግን እንቢ የሚል ሰው አለ እንዴ? መንገድ ዝጋ እሺ፣ ያን ክልል ሰው አስወጣ ከአካባቢ እሺ፣ አረ እንቢ በል፣ አረ እንቢ ወቅ፣ ወሲብ ጥሩ አይደለም ግን ይሄኛውን ኮንዶም ተጠቀም እሺ፣ ይሄንን ቢራ ጠጣ እሺ፣ ሌላ ቢቀር እንኳን ወሲብ ጥሩ አይደለም ብሎ የምትጠቀመውን ኮንዶም ይመርጥልሃል። እንቢ የሚል ትውልድ፣ ጥያቄ ትውልድ፣ በሀሳብ ማሸነፍ የተሳነው ትውልድ። በአንተ እኮ ውሃ አይደለም ባፈሰሶ የምትፈስ አንተ እኮ ሰው ነህ። አንቺ እኮ ሰው ነሽ። ሰዎች በነዶሽ የምትነጂ ውሃ አይደለሽ፣ ወራጅ ውሃ አይደለሽም፣ ቆሻሻ አይደለሽም እኮ አንቺ። አንቺ እኮ ሰው ነሽ። እገሌ የጻፈውን የታሪክ አተላ ነቀርሳ ጽሑፍ ይዘሽ እኮ ር ብለህ የምትወጣ አንተ እኮ ሰው ነህ። ምን ሆነህ ነው በእናትህ? በቆፈሩ ልትቆፈራለህ እንዴ? በአስተዋልና ጥበብ የተሰጠህ እኮ አንተ የፈጣሪ ልዩ ፍጥሮ ይሁን የሰው ልጅ ነህ። ተመልካቾቻችን ትዝብት ነው ፕሮግራሙ። እንዳልከን የሚያስተዛዝቡ ነገሮች እያወራ ነው የምንገኘው። እንግዲህ ባንዳዎች አሉ በዚህ ዘመን ብለናል። አንድ የሚገርም ቪዲዮ ላሳያችሁ። ለምን ወደኋላ አንድ ቪዲዮ ላሳያችሁ። እንግዲህ ቪዲዮ በጣም የሚገርም ነው። በመኪና በጣም ብዙ ሰዎች ተጭነው በትልቅ መኪና እያሉ ድንጋይ ዱላ ባንዲራ ይዘው እየሄዱ ነው። ወደየት እንደሚሄዱ ግን አይታወቅም። ይህ ቪዲዮ አንደኛው የአፍሪካ ሀገር ይመስለኛል። እንግዲህ ቪዲዮን ሳየው ወይ ሩዋንዳ ወይ ደግሞ ቡርኪና ፋሶ አካባቢ ላይ የተቀረጸ ቪዲዮ ነው እና ይህ እንግዲህ የት እየሄዱ ነው ብዬ አሰብኩኝ። እስቲ ቪዲዮ ነው እኚህ ሰዎች የት ነው የሚሄዱት? ተመልሳ ተመልካቾቻችን ቪዲዮ ናታችሁ እንደተገረማችሁ እርግጠኛ ነኝ። እኚህ ሰዎች ግን የት እየሄዱ ነው? ሀ መንገድ ለመዝጋት፣ ለ ለምግብ ለስራ፣ ሀመሯ ስደት እየሄዱ ነው? መ አብረን በኋላ እንጠይቃቸዋለን። አብራችሁን ቆይ ትትኖ ፕሮግራሙ እንዳልክ ነኝ። ሌላው እንግዲህ ስለ ኢትዮጵያ እያነሳ ነው የሚገኘው። ባንዳዎች አሉ በዘመኑ። የዚህ ዘመን ባንዳዎች መገለጫ ባህሪያቸው ምንድን ነው የሚለውን ነገር ለምን አናነሳም? የዚህ ዘመን ባንዳዎች ምክንያታዊ ሳይሆኑ ስሜታዊ ናቸው። ታሪክ የሚያበላሹ፣ ታሪክ የሚከፋፍሉ፣ እውቀት የሌላቸው ማህይሞች የዚህ ዘመን ባንዳዎች ናቸው። ይቅርታ አድርጉልኝና ማለት ነው ይቅርታ አድርጉልኝና የዚህ ዘመን ባንዳዎች አሉ። የመንግስት የሀገር ንብረት የሚሸጡ ባንዳዎች፣ ወቅቱ ያለፈበት መድኃኒት አምጥቶ ለህፃናት የሚሰጡ ባንዳዎች፣ መድኃኒት ከሆስፒታል አውስቶ የሚሸጡ የሀገር ሌባ ካሊ ባንዳዎች፣ የህዝብን ሀብት የሀገርን ሀብት የሚሸጡ የሚሞሸልቁ፣ የሚሰዳደቡ፣ ብሔር ላይ ማንነት ላይ የሚቀልዱ ባንዳዎች፣ ሰዎችን በዘርና በጎጥ የሚከፋፈሉ፣ ሰዎች እንዲሞቱና እንዲጠፉ የሚያደርጉ፣ የሐሰት ትምህርት የሚያስተምሩ ባንዳዎች። እዚህ ዘመን ላይ ቀላል ባንዳ አለ እንዴ? ቀላል ባንዳ እንደውም የዚህ ዘመን ባንዳ ይብሳል። የዚህ ዘመን ባንዳ ይመስላል። በነገራችን ላይ ወደ በኋላ ላይ የምናነሳው ሌላ ነገር አለ። ኢጣሊያን ብትገዛ ኖሮ የሚል ትውልድ ደግሞ የተፈጠረ ነው ያለው። አሁን ቦሌ አካባቢ ያለው ትውልድ ማለት ይሄ ፒዛ በላተኛው ትውልድ ማለት ነው። ይሄ በርገር በላተኛው ትውልድ ማለት ነው። ጣሊያን ብትገዛን ይሻላል ይላል። በዘር ከምንከፋፈል ጣሊያን ብትገዛን ይሻላል ይላል። ጣሊያን ብትገዛ ኖሮ እኮ ይሄኔ በርገር በአስር ብር እንበላለን ይላል። ይሄ በርገር ናፋቂ፣ ይሄ ፒዛ ለሱ ዩኒቨርሲቲው ነው። ለሱ በርገር የመጨረሻ የሱ ፒኤችዲው ነው። በቃ በርገር ነው ትልቁ የሱ ስኬት። በአስር ብር ፒዛ እንበላ ነበር ይላል። አንተ ምግብ ነው እንደ ችግርህ አንተ ምግብ ነው እንደ ችግር ዴ አንተ ምኒልክ እንዳይሰማ በእናትህ እና ባልቻ በነፍሶ እንዳይሰማ አንተ ራስ አሉላ እንዳይሰማ እንደዚህ ስትል በእናትህ ጣይቱ እንዳትሰማ እንደዚህ ስትል ሌሎች ጀግኖች እንዳይሰሙ እንደዚህ ስትል በእናትህ ምን ሆነ ነው እንደዚህ የሌለ ታሪክ የምትነግረው? በርካታ ጀግኖች አሉ። የወደቁ የተዋደቁ፣ ሃይማኖት በብሔር በዘር በጎሳ በጎጥ ሳይከፋፈሉ የተዋጉ ሰዎች አሉ። እነዚህን ሰዎች ወደ በኋላ ላይ እንታዘባል። እነዚህ ጣሊያን በገዛ ኖሮ የሚሉ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር እናነሳለን። ትዝብት ከእንዳልካቸው ጋር በጄቲ ኢትዮጵያ ነው። አንድ ቲያትር እያየሁ ነበር ሰሞኑ። የሆነ ፕሮግራም ላይ ተሳትፌ ነበረ እና ፍራሽ አዳሽ የሚል ቲያትር አለ። በጣም የማደንቀው ልጅ ነው እና በጣም ገርሞኛል። በተለይ ዋን ማን ሾ ቲያትር ይሰራል እና የኢትዮጵያን ህዝብ በአራት ነገር ከፈለ። አይቀርም ይሄ ልጅ እኔ አንድ ጨምሬያለሁ ከራሴ በአራት ነገድ ከፈለ። የመጀመሪያው ነገድ እዚህ ሀገር ላይ ያለው የአይጥ ነገድ ይባላል። የአይጥ ነገድ ይቅርታ አድርጉልኝ ተመልካቾቻችን፣ የመጀመሪያው ነገድ እዚህ ሀገር ላይ ያለው የአይጥ ነገድ ይባላል አለ። ማን አለ? ፍራሽ አዳሽ። እኔ አላልኩም ልጁ ነው ያለው። እና ምን አለ? አይጥ ነገድ ሲባል አይጥ በባህሪዋ ምንድነች? ይህንን መቦጨቅ ምንከ አይበሉ አይጠግቡም። ይህንን የጤፍ ማዳበሪያ መብሳት፣ ይህንን የበቆሎ ማዳበሪያ መብሳት፣ ይህንን የምነ አይብሩ ቦጫቄዎች ማለት ነው። ነካ አድርጎ የሚመጡ አይጦች ሆይ እረ ይበቃችኋል። አይጦች እዚህ ሀገር ላይ ያላችሁ የአይጥ ነገድ፣ አይጥ አስተሳሰብ ያላችሁ አይጥ ሰዎች ይቅርታ፣ አይጥ ብለህ ሰውን ትሰድባለህ እንደሚዲያ ላይ እንዳትሉ፣ ይህ ስድብ አይደለም። የአይጥ ነገዶች አላችሁ፣ ይበቃችኋል። እሺ የበላችሁት ይህንን አታፍስሱ። እዚህ ነክታችሁ፣ እዚህ ቦጭቃችሁ፣ እዚህ ጋር ስትሄዱ ምናምን ጥሩ አይደለም፣ ለእናንተም ለልጅ ለልጆቻችሁ የሚያስተዛዝባል። ሁለተኛው ነገድ የእንቁራሪት ነገድ ይባላል። እዚህ ሀገር ላይ ያለው ህዝብ የእንቁራሪት ነገድ የሚባለው ህዝብ አለ። እኔ አላልኩም፣ አሁንም ፍራሽ አዳሽ ነው ያለው። የእንቁራሪት ነገድ የሚባሉ አሉ። የእንቁራሪት ነገድ እንግዲህ እንቁራሪትን በባህሪው ካያችሁ አንዱ ከጮኸ ሁሉም ይጮኋል። እስቲ አጣራ፣ አንተ ላይ መለከት ይችላል አለ። እስቲ አጣራ፣ ዝም ብለህ አትጩ። ሲጮሁ ሲወረውሩ አትወረውሩ፣ ላይ መለከት ይችላል። አትሩጥ ዝም ብለህ። እስቲ ቁም፣ እስቲ ጠይቅ። ሰው ከሆነ ምንድነው ባፈሰሱ ልቦይ የምትሄደው? አንተ እኮ ሰው ነህ።
ማሰብ የተሳነ ምታረጎን መምረጥ የተሰጠ ሰው ነው ምንድነው በቆፈሩ ለምትነደው አረጋስ በላይ መለከት ይችላል አትሩት ምን ትጨዋለ የሰው ጆሮ ታደለ ቁራል እንዴ ላይ መለከት ይችላል እኮ ትዝብት ከንዳልክ ራባጄ ቲቪ ኢትዮጵያ ያዷ ባል ይዝግጅታችን ነው የከታተላችሁ ምትገኝ ተመልካቾቻችን ቅድሚያቶቻችን አያቶቻችን ነጫጭበውን ለማባረር ዋጋ ይከፍሉበት 1988 ዓ.ም የካቲት 23 ዕለተ እሁድ ከጠዋቱ 12 ሰዓት ጀምሮ ያንዳንዱ ኢትዮጵያዊ ባዷ ላይ ከተማ የንጉስ ትዛዝ ለማከር ቢቀር ማርያምን ንጉስ ይፈጁት ነበር ሲመለስ በቃ እንግዲህ ተመልካቾቻችን የታዘብን የምንገኘው እንግዲህ በርካታ ነገሮች ነው ሌላው እዚህ ሀገር ያለው ነገድ የእባብ ነገድ ይባላል ተሽሎኩላክ ሚስቶች ቃና ባለስቲ እባብ በባሪያ እንዲብላ ነው የምትሄደው ነገር ማሳበቅ ይሄን ማናከስ ይሄንን በየር ከዚህ ጋር ማጋጨት ይሄን ሐሳብ ከዚህ ጋር ማላተም ያሰት ድፍረት የሌላቸው የእባቦች ተሽሎኩላክዮች ሸለምጥማት ሚስቶች የሚስት ነገድ ይባላል በሸለምጥማት የእባብ ነገድ በቃ እንደዚህ መሽሎኩሎክ ውስጥ ለውስጥ እንደዚህ ወደና አትስቲ ቃና አበል እስቲ ቃና አበል ፍራሽ አዳሽ ብላ ለጣጅ ተጣለ ቃና ለማለት አለ እኔ ግን ቃና አበል እስቲ ምንድን ነው የምትችለው? ምንድን ነው ወዲህ ውሉት ነው ወሬ የምታቀባብሉት? የእባብ ነገዶች ማለት ነው። ሶስተኛው ነገድ እዚህ ጋር ያለው ነገድ የምነገር ነው ካላችሁ የጉንዳን ነገድ ይባላል። ጉንዳን በባሪው ማጋዝ ነው በቃ ይሄንን ሀብት ማጋዝ ነው። ይሄንን ብር ማጋዝ ነው ወደ ውጭ ሀገር። ይሄንን ወርቅ ማጋዝ ነው በቃ አይበቃችሁም ጉንዳኖች ሆይ መቼ በልታችሁ ትጨርሳታላችሁ? አለ ፍራሽ አዳሽ። አረ ለሆዳችሁ ጥሩ አይደለም እስቲ ቀስ በሉ ጉንዳኖች ሆይ የጉንዳን ነገድ። ሌላው እዚህ ጋር አንድ ነገድ እኔ ልጨምር የእስስት ነገድ አለ እዚህ ጋር እስስት የሆኑ ሰዎች አስመሳይ አሽቃባጭ ሰዎች ይሄን ነገር ያረገ ብለው ይሄን ለማድረግ የሚጥሩ የእስስት ነገዶች ማለት አስመሳይ ሰዎች በቃ አስመሳይ ዛሬ ቄስ ነገ ሰይጣን ዛሬ ፓስተር ነገ የሰይጣን ተላላኪ ዛሬ ኡስታዝ ነገ ውሸታም ዛሬ ፖለቲከኛ ነገ ሃይማኖት መሪ ዛሬ ወታደር ነገ ሌባ የሚሆኑ አስመሳይ የእስስት ገጸባሪ ተላበሱ የእስስት ነገዶች አሉ እዚህ ሀገር ላይ ትዝብት ከንዳልካም በጄቲቪ ኢትዮጵያ ነው ተመልካቾቻችን እየተከታተላችሁ የምትገኙት አንድ የሚገርም ቪዲዮ ላሳያችሁ እስቲ ቪዲዮ ገርሞኛል ቪዲዮን እዩና እኔ መጣለሁ ተመልሼ የትም እንዳትሄዱ እንኳን ለ123ኛ የአድዋ ድል በዓል በሰላም አደረሳችሁ የአድዋ ድል በዓል የድል በዓላችን እንኳን አደረሳችሁ እናንተ ብቻ አይደለም ደቡብ አፍሪካን ሱዳናን ራንዳን ቡርኪና ፋሶያን ሁላችሁም እንኳን አደረሳችሁ እኛናን ኮዚ መጣው ተመልካቾች አድርጋችሁ እንግዲህ ቪዲዮ ላይያችሁ ዘና እንዳላችሁ እርግጠኛ ነኝ። በሰርግ ላይ እንግዲህ መንቀልቀል ያስፈልግ ሙሽሪ ጠርፋ ብትሆን ይሄን ሁሉ ጥፊ አትቀምስም ነበር በገዛ ሰርጓ ላይና እንደዚህ አጉል ሙድ ለመያዝ የምትፈልጉ ሰዎች በሰርጋችሁ ላይ ስነ ስርዓት ያዙ። እንደዚህ አይነት ጥፊ ሊገጥማችሁ ላይ ትግስት የሌለው ባልገጥመው በኋላ አፍንጫ ደምጦ ገና ሰርግ ላይ ደም በደም ይሆን አምቡላንስ መጥቶ ሰርግ ሌላ ነገር እንዳይመስል ጥንቃቄ አድርግ ለማለት ፈልጌ ነው። ትንትከን እንዳልካ በጀት ኢትዮጵያ ያዷል ይባል ዝግታችን ነው ተጠራችሁ ምትገኝ ተመልካቾቻችን እንግዲህ ስለ አድዋ ያነሳ ነው ስለ ባንዶች አንስተናል። ሰዎች ለምን ባንዳ ይሆናሉ? ሰዎች ለምን ሀገርን አሳልፈው ለባዳ ይሸጣሉ? ሰዎች ለምን በዜጎቻቸው ላይ ጨካኝ ይሆናሉ? ሰዎች ለምን በገዛ ጻናት ላይ ወቅቱ ያለፈ መዳኒት ሲሸጡ ጨካኝ አርመኔ ሆነው በብሬሶቹ ላይ ቆማሉ የሚለው ነገር እንታዘም። የመጀመሪያው ሰዎችን ጨካኝ የሚያደርገው ድህነት ነው። ባዶ ሆድ ማደር ረሃብ ሰዎችን ጨካኝና ክፉ ያደርጋል። ሰዎች ረሃብ ሲርባቸው ከተፈቀደላቸው ህግ ውጪ ይሄዳሉ ይላል። ረሃብ ክፉ ነው። ረሃብ በጣም ክፉ ነው። ረሃብ ክፉ ነው። ተመልካቾቻችን ሰዎች ሲርባቸው ከተፈጥሮ ህግ ውጪ ይሆናሉ። አውሬ ይሆናሉ። ጨካኝ ይሆናሉ። ክፉዎች ይሆናሉ። ረሃብ ሰዎችን ጨካኝ ያደርጋል። ረሃብ ስለራባቸው ነው ሰዎች መብላት ስላለባቸው ክፉ ይሆናሉ። ቢሆንም ያንተ የአንድ ሆድና የብዙ ሺህ ህፃናት ላይ መፍረድ ደግሞ ከባድ ነው። አንዳንድ ጠጋበኞች ደግሞ አሉ፣ ራስ ወዳዶች፣ በልቶ የማይጠግቡ ለህሊናቸው የማይታመኑ ሆዳሞች፣ የሀገርን ሚስጥር የሀገርን ባንዳ ለሀገር ጸር የሆኑ ሰዎች አሉ። ሌላው ሰዎች የሀገርን ለሀገር ላይ ባንዳ ወይ በገዛ ዜጎቻቸው ላይ ጨካኝ የሚሆኑበት ምክንያት ምንድን ነው? በመንግስት በደረሰባቸው በደል የተነሳ ሰዎች ጨካኝ ይሆናሉ። በአንድ ግለሰብ ኢትዮጵያ ላይ ተስፋ የምትቆርጥ ሆይ ስነ ስርዓት ይኑርህ። በአንድ ጠቅላይ ሚኒስትር ኢትዮጵያ ላይ ተስፋ የምትቆርጥ ሆይ ስነ ስርዓት ይኑርህ። ኢትዮጵያ ያለ ጠቅላይ ሚኒስትርም ኖር አልነበር እኮ። ምንድነው የሚጨቀጭቁን? ምንድነው የምትሉት? ምንድነው ገሌ ባይኖር የለችም ቻገር ምናምን ያላችሁ የምታስፈራት? ይቅርታ አድርጉልኝና ይሄ ህዝብ በጣም ጨዋ ህዝብ ነው። ሽግግር ለምሳሌ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከስልጣን ቦርዶ ሰዓት የሆኑ 3-4 ቀናት የስልጣን ጋቢ፣ ያኔም እኮ ያለ ጠቅላይ ሚኒስትር የኖረ ህዝብ እኮ ነው። ምንድን ነው የምትሉት? ህዝብ ያቅበታል በፍቅር መኖር። በእናታቸው አጨቅጭቁን። በጣም እናቅበታለን ተሳስበና ተዋደን መኖር፣ የወደቀን ማንሳት እናቅበታለን። አሁን ላይ ምን አይነት ጋኔን በማዕከላችን እንደገባ አላቅም። ስለሱ ጋኔን የምነግራችሁ ነገር ይኖራል ወደ በኋላ ላይ። ምን አይነት ጋኔን ነው እዚህ ሀገር ላይ የገባው የሚለው ነገር እነግራችኋለሁ። እና እኚህ ባንዳ ሰዎች በመንግስት ስርዓት ወይም አንዳንድ ሰዎች በበደሏቸው በደል የተነሳ ህዝብና ንብረት ሀብት ላይ ይጨክናሉ። ጨካኞች አረመኔዎች ሆናሉ። ሌላው ሰዎች ክፉዎችና ጨካኞች ሀገር ላይ ባንዳ የሚሆኑበት ራስ ወዳድ ስለሆኑ
ወይንም ራስ ወዳድ ሲሆኑ ከልክ ያለፈ ራስ ወዳድነት ዋጋ ያስከፍላል። ሰው ራሱን ቢወድ ችግር የለውም እኮ ራስን ስትወድ ነው ሌሎችን የምትወድ። ግን ከተጋነነ ክፉ ነው፣ ከተጋነነ ንቀርሳ ነው፣ ከተጋነነ በሽታ ነው። እንግዲህ ስለ ባንዳዎች ያወራን ምገይ ተልካቻችን የዚህ ዘመን ባንዳዎች መገለጫ ባሪያቸው ምንድነው የሚለው ነገር እናነሳለን። የመጀመሪያው የዚህ ዘመን ባንዳዎች መገለጫ ባሪያቸው ከክልል ይውጣ ይላሉ። ይሄ ባንዳነት ነው። ሰው ያፈራውን ገንዘብ ሀብት ንብረት ገንዘብ በአንድ ቀን ለቀው ጣብለው ህንጻ አቃጥሎ ሰውን እንደ በገዛ ሀገሩ እንደ ውሻ ማባረር ይሄ ባንዳነት ነው። ይሄ ለጣሊያን ከመሸለል ሌላ ከማሸርገድ አሳንሻል አይሆን። ትዝብት ከእንዳልካ በጀት ኢትዮጵያ እንደዚህ አይነት ባንዳዎችን ይታዘባል። እንደዚህ አይነት የባንዳ አስተሳሰብ ያላቸው ሰዎች አሉ። ተመልካቾቻችን ከክልሌ ውጣ የሚሉ ሰዎች ባንዳ ናቸው። ሰው በተቀበረበት ሀገሩ በኖረበት ሀገሩ እዚህ አልተወለድክም፣ አያት ቅድመ አያት የተወለደው እዛ ነው። አንተ እዚህ ብትወለድ እንኳን የአያት አጥንት ያለው አማራ ክልል ነው፣ ውጣ ከትግራይ ክልል። የአያት አጥንት ያለው ኦሮሚያ ክልል ነው፣ ውጣ ከአማራ ክልል። የአያት አጥንት ያለው ቤንሻንጉል ጉሙዝ፣ ውጣ ከሶማሌ ክልል የሚሉ ባንዳዎች ያሳሰብ ድሆች ነቀርሳ የተሰከሙ የታሪክ ነቀርሳዎችን ይዘን ነው የዳሰውን ግድብ የምት ዓመቱን ግን የምናሳቀው። ተመልካቾቻችን በጣም የሚያሳዝቡ ነገሮች አሉ። ትዝ እንዳልከ በጀት ኢትዮጵያ እንደዚህ አይነት ሰዎች ምን ይላል መሰላችሁ? የመጀመሪያው ልብ ይስጣችሁ ብሎ ይጸልያል። የመጀመሪያው ጸሎቱ ካልተሰማ ሁለተኛ ላይ ህግ ልብ ይስጣችሁ ብሎ ለህግ አሳልፎ ይሰጣል። ሶስተኛው እንደዚህ አይነት ሰዎች ምን እናርጋት ባለ እንደገና አዲስ ውይይት ይጠራል። አስቸኳይ ስብሰባ በፓርላማ ላይ ሊጠራ ይችላል። ትዝ እንዳልከ በጀት ኢትዮጵያ በጣም የሚያሳዝቡ ነገሮችን ያወራ ነው። ተመልካቾቻችን እንደዚህ አይነት የታሪክን የአብሮ መኖር ባህላችን እሴታችን መተሳሰባችን ሊያጠለሹ ያበላሹ የመጡ ጣሊያኖችን ያባረሩ ጀግኖቻችንን እንኳን ለብሔር የሰጡ በብሔር የከፋፈሉ ያሉ የታሪክ ነቀርሳዎች ታሪክ መስራት ባይችሉ እንኳን ታሪክን በትክክል ማውራት የተሳናቸው በነጭ በናጭቦች በፈረንጅ የተተበተቡ ቋንቋዎች ሁሉ እንግሊዝኛ በእንግሊዝኛ የሆነ ስለሚያወሩትና ስለሚሰሩት ነገር የማያውቁ እኔና እናንተን ጨምሮ ችግር ያለብን ሙሉ ኢትዮጵያውያን አለ። በቀኝ ተገዝተናል። በነገራችን ላይ እኛ ኢትዮጵያውያን በቀኝ ተገዝተናል። አትኮሳተር፣ በኋላ ልክ እነግርልሃለሁ። በቀኝ በጣም ተገዝተናል። ምን ያኮሳትራቸዋል? በቀኝ እንዴትና መቼና ወዴት ለምን እንደተገዛ እነግራቸዋለን። ትዝብት ከእንዳልካ በጀት ኢትዮጵያ ፕሮግራም ነው የተከታተላችሁ የምትገኙ ተመልካቾቻችን መጣው ተመልሳ ተመልካቾቻችን እንግዲህ አሁንም ባንዳዎች አሉ። የባንዳዎች መገለጫ ባሪ ምንድነው የሚለው ነገር የታዘበን የምትገኘው። ሌላው የባንዳዎች መገለጫ ባሪ ታክሲ ያጭበረብራሉ፣ ግብር ያጭበረብራሉ። የመንግስትን ግብር የሚያጭበረብሩ ባንዳዎች አሉ። ሀገር ለመሸጥ የተዘጋጁ ኢትዮጵያ ዛሬ ስንት ታወጣለች ባሎች ይል ብለ ኢትዮጵያን በጨረታ ለመሸጥ የሚፈልጉ የመንግስት ባለስልጣን የሆኑ ባንዳዎች አሉ። ሌሎችም ሰዎች አሉ። ካለን ሰዓት አንጻር እነዚህ ታዘበናል። በቀኝ ተገዝተናል እኛ ኢትዮጵያውያን። በምን አትሉልም? የመጀመሪያው በአለባበሳችን ተገዝተናል። ባረማመዳችን በቀኝ ተገዝተናል። ባነጋገራችን በቀኝ ተገዝተናል። ዘፈኖቻችን በቀኝ ተገዝተዋል። ራቁት እያየን ነው። ልክ እንደነ ቢዮንሴ እርቃን ብር ሲበተን ክሊፖቻችን ላይ የሴት ልጅ ጭን ላይ ብር ሲበትን እያየን ነው። በቀኝ ተገዝተናል። ፊልሞቻችን ላይ ፈረንጅ ከሰራ እንደ ተአምር ተብሎ ማስታወቂያ ይሰራል። ይሄ ፊልም ፈረንጅ የተወለው ፊልም ተብሎ እንደ አዲስ ነገር ይነገረናል። አረባካችሁ በቀኝ የተገዙ ደግሞ አዲስ አበባ ውስጥ ያሉ ሰፈሮች አሉ። ወደ በኋላ ለጠራቸው በቀኝ የተገዙ ሰፈሮች ነገረ ስራቸው ፈረንጅኛ የሆነ ምትበላው ፈረንጅኛ፣ ምታወራ በፈረንጅ፣ ሂሳብ ምትከፍለው በፈረንጅ፣ አልጋ እንኳን በዶላር እያስከፍሉን አይደለ? ኧረ ምን አለ በቀኝ? ኧረ ምን አለ እንኳን አልጋና ምግብ እንኳን በኢትዮጵያ ብር ብታስከፍሉን፣ ይሁን ብሩ እንኳን ወደ ብዙ ይሁን፣ ምን አለ ቀኝ መገዛታችሁን ለእኛ ባትነግሩ። ክፍያው በዶላር እኮ ነው። ይሄን ሆቴል ከሌሎች ምን ለየት ያደርገዋል? በዶላር ነው ክፍያው። ይሄን ሆቴል ከሌሎች ምን ሊያደርገዋል? ኧረ ፈረንጆች የሚመገቡበት ቤት ነው። እና ምን ይሁን አሁን ይሄ ሰው በቀኝ አልተገዛም። ሀበሻን ሙልጭ አድርጎ ፈትሾ ፈረንጅን ሳይፈትሽ ማያስገባ ጠበቃ ለእኔ በቀኝ የተገዛ ጠበቃ ነው። ይቅርታ አድርጉልኝ። ባንክ ላይ ፈረንጅ አይፈተሽም። እኔ አናተ ጸጉሬ ሁሉ በእንትን ይፈተሻል። ትልልቅ ሆቴሎች ላይ ለፈረንጆች አሽቃብጠ የምታስተናግድ አስተናጋጅ ገና ለገና ቲፕ ይሰጠኛል የምትል ሀበሻን ከሰው ማትቆጥር መጀመሪያ የራስን ማታከብር የሰው ለማክበር የምትሮጥ ለእኔ በቀኝ የተገዛ ፍጥረት ነ አዝናለሁ እንደዚህ በማለት አለባበሱ የፍጹም ፈረንጅ ሆኖ ነፃነት አለኝና ጥሩ ነው፣ አየሩ ጥሩ ነው፣ እንደፈለኩ አወራለሁ ብለ መሀል ከተማ ላይ ህዝብ በተሰበሰበበት ቦታ ሲጋራ የምታጨስ እጽ የምትጠቀም አንተ ለእኔ የመሰልጠን ጉዳይ እያሳሰበኝ ሆኖ ሳለ በቀኝ መገዛት ግን ያጠራጥረኛል። ኧረ ተገዝተሃልም የሚል እምነት ሊኖረኝ ይችላል። ትዝብቱን ፕሮግራሙ እንዳለ እንደዚህ አይነት ሰዎች አሉ፣ በቀኝ የተገዙ። ሙዚቃዎቻችን፣ አለባበሳችን፣ አነጋገራችን፣ አስተሳሰባችን ራሱ በቀኝ ተገዝቷል። በፌስቡክ በቀኝ ገዝተውናል። በማህበራዊ ሚዲያ በተለይ በፌስቡክ 24 ሰዓት ተጥደን 24 ሰዓት ኢንተርኔት ላይ ነን። ገንዘብ እንኳን መስራት ማንችልበት በብልህነት እንኳን መጠቀም ማንችለውን ኢንተርኔት ቁጭ ብለን እንፋጅበታለን፣ እንራጭበታለን፣ እንዋጋበታለን፣ እንወራወርበታለን፣ አፋችን እንከፋፈትበታለን። ትዝብት ከእንዳልካቸው ዘነበ ጋር በጄቲቪ ኢትዮጵያ ነው ፕሮግራማችን። የታዘባችሁትን ነገር ላኩልን። የፌስቡክ ገጽ አለን። ትዝብት ከእንዳልካ በጄቲቪ ኢትዮጵያ ህጋዊ የፌስቡክ ገጽ አለን። እዛ ላይ ሀሳብ አስተያየቶችን አስቀምጡ። እንኳን አደረሳችሁ ኢትዮጵያውያን አርበኞቻችን፣ እንኳን አደረሳችሁ። ይህም ፕሮግራም የምትከታተሉ ታሪክ እንደዚህ አፌን ሞልቼ በቴሌቪዥን እንደዝና ያን የመሰለ ወናዊ ተግባር እንዳወራ ለፈቀዳችሁልኝ፣ ወድቃችሁ ሀገር ላቆማችሁ፣ በብሔር ላልተከፈላችሁ ውድ የኢትዮጵያ ልጆች፣ ጀግኖቻችን፣ ህፃናት፣ ሴቶች፣ አዋቂዎች፣ ምሁራን፣ ጀግኖች፣ በብሔር በዘር ሳትከፋፍሉ ተዋግታችሁ ነጭ ነጭ አጭባውን አባራችሁ። በነገራችን ላይ ጣሊያናውያን
እስከዛሬ ድረስ ለልጆቻቸው ትምህርት ቤት ሲያስተምሩ በኢትዮጵያ አልተሸነፍንም ይያሉ ነው የሚያስተምሩት። አይገርም? እኛ አልተሸነፍንም ጥለውን ወተን ነው ይላሉ። የፈለጉትን ይበሉ፣ እኛ ግን አሸንፈናል። አሜን። ብቻ አብራችሁን ቆዩ፣ እንዳትሄዱ። እንዳልከረይ መጣው ተርሳት ወርካቻችን እንግዲህ በምን በቀኝ ተገዝተናል የሚለው ነገር በትምህርት ፖሊሲዎቻችን ራሱ በቀኝ ተገዝተናል። አንዳንድ የትምህርት ፖሊሲዎች አሉ፣ አንዳንድ የግል ትምህርት ቤቶች አሉ። በቀኝ የተገዙ የቀኝ ገዢዎችን ፖሊሲና ህግ ለማስፈጸም የተቋቋሙ የሚመስሉ የግል ትምህርት ቤቶች አሉ። እዚህ ሀገር ላይ የሀገር በቀል ቋንቋዎችን ማውራት እንደ ኃጢአት እንደ ኖር የሚቆጥሩ፣ አማርኛ መናገር እንደ ክፉ ነገር የሚቆጥሩ፣ ፈረንጅኛ መናገርን የእውቀት ልግ የእውቀት ጥግ አድርጎ ልጄ እኮ ፈረንጅኛ ይችላል ብለው ወላጆች በልጆቻቸው የውጭ ቋንቋ መቻላቸውን እንደ ኩሩ ነገር እንዲያወሩ የሚያደርጉ አሉ። ያኔ እኮ አያቶች የተዋጉት እንደዚህ ፈረንጆች እንግሊዝኛ አፍ መፍቻን እንዳያደርጉል ብለው ነው አያቶች የተዋጉት። ወገን ይህን ሌጋሲ ለማስቀጠል የተቋቋሙ ትምህርት ቤቶች አሉ። አንዳንድ ቦታ የትምህርት ፖሊሲዎቻችን በር ታሪክ ዲፓርትመንት ይጥፋ የሚል ሰው ጋር እኮ ነው ጦርነት የፈጠርን ያለ ነው። ያደጉ ሀገራት የታሪክ ዩኒቨርሲቲ ራሱን የቻለ የታሪክ ዩኒቨርሲቲ ከፍታሉ። ያደለው እዚህ የታሪክ ዲፓርትመንት ይጥፋ ብለው ጦርነት የሚፈጠሩ ምሁር ይዘን እኮ ነው ወደፊት እንጓዛለን የምንለው። እንዴት ነው ታሪክ ከሌለን የምንኖረው? እንዴት ነው ያለ ታሪክ የምንንቀሳቀሰው? እንዴት ነው ከኋላ ሳይኖረን ፊት ለፊታችን ብቻ ይዘን ምርቶ? ታሪክ ይጥፋ፣ ታሪክ አይኑ፣ ታሪክ ምን ያደርጋል? ታሪክ ዳቦ ነው እንዴ? ታሪክ ልርር፣ ታሪክ ትትብትት፣ ታሪክ ምን ያደርጋል? እኔ ብሔራዊ ወን ታሪክ ምናምን የምትሉ የታሪክ አሰላዎች እንኳን አደረሳችሁ ለአድዋ በዓል። ይቅርታ እንደዚህ በማለት ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ ፕሮግራማችን የተከታተላችሁ የምትገኙት ምን እንታዘብላችሁ? እንግዲህ በዓል ሲመጣ አድዋ ነው። እንግዲህ በሁላችሁም በየቤታችሁ ሽር ጉድ ያለ ነው። በነገራችን ለተመልካቾቻችን አሁን ወደ ሁለተኛው ፕሮግራማችን ምዕራፍ ልናልፍ ነው። ወደ ሁለተኛው ፕሮግራማችን ምዕራፍ ምንድን ነው? በዚህ ርዕሰ ጉዳይ ስለ አድዋ አንዳንድ ሰዎችን ጥያቄ ይዘኖተናል። በተለይ ደግሞ አንዳንድ ዘና የሚያደርጉ ምን ያህል በዛ ጉዳይ ላይ ያውቃሉ፣ አሊያም ደግሞ እኛ ሰው ምን ያህል በአንድ ርዕሰ ጉዳይ ላይ አላቅም ይላል የሚለውን ነገር አላቅም ላለ ማለት ምን ያህል ሰዎች ታግሏል፣ ምን ያህል ሰዎች እየታግሉ ነው የሚለውን ነገርም ለመታዘብ በዛ ወጣ ብለን ነበር ተመልካቾቻችን። እሱንም ወደ በኋላ ላይ እንጋብዛችኋለን። አሪፍ ቆይታ ነው ከተመልካቾች ጋር ያደረግነው። ውጭ ወጣ ብለን ኢንተርቪው አድርገናቸው ነበር በርካታ ሰዎችን ስለ አድዋ። እሱንም እንጋብዛችኋለን። የትም እንዳትሄዱ፣ አብራችሁን ቆዩ። እንዳልክ ነኝ። ፕሮግራሙ ትዝብት ነው፣ የሚተላለፍ በዚህኛው ቴሌቪዥን ጣቢያ ነው። መጣው ተመልሳ ተመልካቾቻችን፣ እንግዲህ በቀኝ ተገዝተናል እኛ ኢትዮጵያን በምን በሚል የሚለው ነገር የታዘሙ። ሌላው እኛ ኢትዮጵያን በዲቪ በቀኝ ተገዝተናል። ዲቪ በዲቪ በቀኝ ገዝተውናል ፈረንጆቻችን። በቃ እዚህ በዶክትሬት ተመርቆ ዶክትሬትን አስተምር በህክምና በመዲስን በዶክተር ተመርቆ እዛ ሄዶ እዚህ አልሰራም ብሎ ዶክትርነቱን እዛ ሄዶ የታክሲ ሹፌር የሚሆን ሰው እኮ አለ። እዚህ በመካኒካል ኢንጂነሪንግ ተመርቆ እዛ ሄዶ ጽዳት ይሰራል፣ መንገድ ይጠርጋል። ወገን በተማርከው መካኒካል ኢንጂነሪንግ ህዝብን ብታገለግል ምን አለበት? በተማርከው ዶክትሬት እዛ ላዳ ሹፌር ከምትሆን ህዝብን ብታገለግል ምን አለበት? ኧረ ያስተዛዝበናል። ያንተን እውቀት እኮ ነው ሀገር አፍስሳ የምትጠብቀው። ያስተማረችን ሀገር ውለታ ሳትከፍል ሀገር የምትከዳ እውቀትን ይዘ የምትኮበልል ምናልባት የፖለቲካዊ ስነ ምህዳር አሊያም ያናኗሩ ሁኔታ አሊያም ደግሞ ረሃብ መቋቋም ሳችል ቀርተን ሊሆን ይችላል። ይሄ ህዝብ ግን ባዶ ሆዱን ነው ያስተማረ፣ ወደድክም ጠላህም። ባዶ ሆዱን ላስተማረ ህዝብ ደግሞ ውለታ መክፈል ይሄ ከሆነ በጣም ያስተዛዝበናል። ትዝብት ከእንዳልክ በዚህኛው ቴሌቪዥን ጣቢያ ነው ተመልካቾቻችን። የማንታዘበው ነገር የለም። በቀኝ በተገዛ ነው የሚሉ ሰዎች ምንድን ናቸው የሚለውን ነገር እናውራ። በቀኝ በተገዛ ነው የሚሉ ሰዎች የፒዛ ናፍቆት ያለባቸው፣ የምግብ ችግር ያለባቸው፣ ምግብ ማለት ለነሱ ትልቁ የእውቀት ደረጃ የሚመስላቸው፣ ድህነትን አምረው ለመቀበል ወኔና ወኔ የሌለው ወኔ ደም የሌለው በታሪክ የሚያፍር በማንነት የሚሸማቀቅ ትውልድንና ይህን ትውልድ ጸበል እንረጨዋለን። በሙዚቃም በምንም ነገር ጸበል ረጭተን ነው እንደዚህ አይነት አስተሳሰብ እንዳይኖር እናደርጋለን። ተመልካቾቻችን ትዝብት ከእንዳልክ በጄቲቪ ኢትዮጵያ የተከታተላችሁ የምትገኙት እኛ ኢትዮጵያውያን ምን ላይ ነው መዝመት ያለ? አሁንም አድዋ ጦርነት ያስፈልገናል። አንድ አድዋ ያስፈልገናል። እኛ ኢትዮጵያውያን በምን ላይ አትሉም? በድህነት ላይ አድዋ ያስፈልገናል። በሙስና ላይ አድዋ ያስፈልገናል። በክፍፍል በዘረኝነት ላይ አድዋ ያስፈልገናል። በጥላቻ ላይ አድዋ ያስፈልገናል። በዘረኞች ላይ አድዋ ያስፈልገናል። አንድ አድዋማ መዝመት አለብን እንዴ! አንድ አድዋማ መዝመት አለብን። እንደዚህ አይነት አስተሳሰብ ባላችሁ ሰዎች ላይ አንድ አድዋ ጦርነት ያስፈልገናል። በሀሳብ ነው ታዲያ፣ በሀሳብ ነው። እሺ፣ ጠመንጃ ይዛችሁ ውጡ አሉ ደግሞ። በሀሳብ ነው። በሀሳብ እንዋጋለን። በቃ በሀሳብ እንፋጫለን። በሀሳብ የፈልግነውን ብለን የተሻለ ሀሳብ ሲመጣ ተቀብለን አብረን በጋራ እንቀጥላለን። ትዝብት ከእንዳልካቸው ዘነበ ጋር ነው። እንኳን አደረሳችሁ በድጋሚ ለድል ቀናችን። እንኳን አደረሳችሁ እንደዚህ ብለን እንድንሄድ ላደረገን ቀናችን እንኳን አደረሳችሁ ተመልካቾቻችን። ቅድሚያቶቻችን ስለከፈላችሁልን ዋጋ እንደዚህ እንድናወራ ስለከፈታችሁልን እድል እቺ ሀገር እንደ ሀገር እንድትቀጥል ዋጋ ለከፈላችሁ ጀግኖቻችን፣ እኔ በዘር አልከፋፍላችሁም። ኢትዮጵያውያን በሙሉ እንኳን ደስ አላችሁ። ሀገር ስለሰጣችሁን እናመሰግናለን። ኢትዮጵያን ስላቆያችሁልን ስማችሁ ከፍ ይላል፣ ከፍ ይላል። ገና በታሪክ ማማ ላይ ከፍ ተብሎ ስለ እናንተ ይዘመራል፣ ስለ እናንተ ይዘከራል። አይደለም ስለ እናንተ ሀገር ስለበላው ባንዳ እንኳን እየዘመርን አይደለም? አይደለም ስለ እናንተ ምንም ሳይሰራ ሰርቻለሁ የሚል ውሸታምን እንኳን ፕሮፌሰር ብለን ስም ሰጥተን የለ እንዴ? ውሸታሞችን እንኳን የምትቀባ ሀገር እኮ ነች። ስለዚህ እናንተ እናከብራለን። እናንተ ነው እንደወዳችኋለን። እናንተ እንደ ሀገር ኢትዮጵያ እንድትቀጥል አድርጋችኋል። አመሰግናለሁ። ትዝብት ከእንዳልክ ጋር እንወዳችኋለን። መጣው
ተብርታ ተበርካቾቻችን እንግዲህ ቀኝ ብንገዛ ኖሮ የሚል ሰዎችን አንድ ስም አንድ ነገር ልንገር። ይሄን ስማቹኮ ይሄን ስማቹ እንዳልካቸው ዊኒዮ እንዳልኮቺኒዮ ትዝብቲኒዮ ጄቲፊኒዮ ጆሲኒዮ እንዳውስሺኒዮ ምናምን ነበር ስም ይሄን በቀኝ ብትገዛ ኖሮ ማለት እና የራስ እምነትና አስተያየት ባል ማነት ሃይማኖት ምናምን ነገር አይኖርህም ነበር በቀኝ ብትገዛ ኖሮ። ለማንኛውም ተበርካቾቻችን አንዳንድ ድረቅ ድረቅ ጥያቄዎችና ደስ የሚሉ የሚያዝናኑ ጥያቄዎችን ይዘን ወጣ ብለናል። ትዝብት ከእንዳልካ በጄቲፊ ኢትዮጵያ የአድዋ ልዩ ዝግጅታችን ከስቱዲዮ ወጣ ብለን አንዳንድ ሰዎችን ስለ አድዋ ቃለ መጠይቅ አድርገናል። ለፕሮግራሞቻችን ማጣፈጫ አድርገን ቀሪው ሰዓት ከነሱ ጋር ዘና ፈታ ትላላችሁ። እንዳልክ ነኝ፣ ተመልሼ እመጣለሁ ኢንተርቪው እንዳለቀ። አድዋ ሲመጣ እንደው ምን ትዝ ይልሃል? በጣም ደስ ነው የሚለኝ። የጀግና ልጅ በመሆኔ ደስተኛ ነኝ እኔ እና ይሄን ይመስላል ማለት ነው። ለስንተኛ ጊዜ ነው የሚከበረው አድዋ? 120 ምናምን ነው አይደል? 123ኛ ነው አይደል? 23ኛ ጊዜ ነው እንደዛ። እስቲ ግጥም ነበሩ በዛ ሰዓት አይደል? ጀግኖቻችን የሚፎክሩት ግጥም ነበረ። ለምሳሌ ግጥሙን ትጨርስልኛለህ? አሁን እኔ ልጀምርልህ። በሰራው ወጨፎ ባመጣው እርሳስ። በሰራው ወጨፎ አላውቀውም ማለት ምንድነው? ግጥም ዜማ አለ። ጣሊያንን በዜማ ይፎግሩ ነበር። አዎ። እና እንድጨርስልኝ ነው። በሰራው ወጨፎ ባመጣው እርሳስ። አልገባኝም ምን ያባባል። ግጥም አለ አይደል? ለምሳሌ ምኒልክ ተወልዶ ባይነሳ ጋሻ ምናምን ብሎ የሚያልቅ ግጥም፣ ሌላ ግጥም አለ። ልክ ደግሞ በሰራው ወጨፎ ባመጣው እርሳስ። እኔ አልገባኝም ምንም እንደዚህ አይነት ነገር። በገዛ ወጨፎ ባመጣው እርሳስ አልከኛ። እሺ እኔ እንጃ ከዛ ምን የሚለው አላውቀውም። እኔ ግጥም የለም ያው ፉከራ ምናምን ነው የማውቀው። እሺ ፉከራ ታውቃለህ? እስቲ ፉከራ ፎክርልኝ። ማለት ስለምን ማለት? ጣሊያን ያኔ በዘመኑ ጣሊያንን ሲያባርሩ የነበሩ ኢትዮጵያውያን ሲፎክሩት የነበሩት ፉከራ ጀግኖች ነበሩ። ብዙ ጀግኖች እኛ ማለት የጀግኖች ልጆች ነን። አድዋን በማክበራችን ደስተኛ ነገር የሚሰማን ግን ደስተኛ የማይሰማቸው ሰዎችም አሉ። ለምን በቀይ ግዛት በተገዛ ነበር ብለው የሚያስቡ ሰዎችም ስላሉ እነዛ ሰዎች ምን ትላቸዋለህ? እኔ ደስ አይሉኝም። በጣም የምቋመመው ለምን ጀግኖች እኛ አባቶቻችን አጥንታቸው እንደ ከስከሰው ደማቸውን አፈሰው እኛ በነጻነት እንድንኖር አድርገውናል አይደለም እንዴ? ስለዚህ እኔ ደስ ነው የሚለኝ። በቃ እኔ የጀግና ልጅ ነኝ በቃ ራሴ። ስለዚህ ሀገሬን ወደፊት የምጠብቅበት ኃላፊነት አለብኝ ማለት ነው። እሺ፣ ለጦርነቱ ዋነኛው መነሻ የውጫሌ ስምምነት ነው አይደል? ውጫሌ የማን ዋና ከተማ ነች? እኔ አላቃትም ውጫሌን። ውጫሌን አታውቃት? ስለ አድዋ ጦርነት ውጫሌ ሲባል ሰምተህ ታውቃለህ? ብዙም እኔ እንደዛ መረጃ የለኝም። እሺ የአድዋ ጦርነት የተካሄደበት ተራራ ምን ይባላል? እሱን አላውቀውም እኔ መልሱ። የአድዋ ጦርነት የተካሄደበት ተራራ ምን እንጃ እኔ ብዙ መረጃ የለኝም ስለ እሱ። መረጃ የለም። እሺ ለምሳሌ በዛን ሰዓት በውሉ የውጫሌ ስምምነት ሰዓት ከጣሊያን በኩል ሆኖ ውሉን ሲያስፈጽም የነበረ ወይም ከጣሊያን በኩል ሆኖ ሲከራከር የነበረ አንድ ሰው ነበረ። ምርጫ ልስጥ። ሀ ዶስ ሳንቶስ ካርሎስ፣ ለ ሮቤርቶ ባጆ፣ ሐመሯ ፓውሎ ማልዲኒ፣ መ ፔትሮ አንቶኔሊ። ሀ ነው። ስለዚህ ዶሳንቶስ እንደዛ ነው ብዬ ማስብ፣ ያው ግምታዊ ነገር ነው። ዶሳንቶስ ካርሎስ። እኛ ግን ምን መሰለው ማለት ይፈልጉት ማለት ነው፣ እኛ የጀግኖች ልጆች ሆነን እንዲህ ታሪክ አያስተምሩንም። እኛ ለምን ቀኑ ሲመጣ ብቻ ነው አድዋ ሲከበር ብቻ ነው የሚነገረው? ብንማረው ጥሩ ነው እና ራሳችን ብንከላከል። ስለ አድዋ ተምራት? እኛ ማንም ያስተማረን ሰው የለም። ታምር ነው የምንሰማው፣ እንደዚህ ነው ሲባል ነው እንጂ ያ የምናውቀው ነገር ታምር ነው። ታሪክ ነው ታሪክ ነው። ያው ግን ታሪኩን ነው የምንሰማው። ግን በይፋ ቢያስተምሩን ደስ ይለናል። ሁሌ በቀን በቀን ቢያስተምሩን። እኛ የጀግና ልጆችን እንደ ተራ ሰዎች መታየት የለብንም አይደለም እንዴ? እኛ አያልን ሀገር ማሸነፍ ማለት ቀላል ነገር አይደለም አይደለም እንዴ? በሌሎች ቢሆን ምን ያህል ይኮራሉ፣ ምን ያህል መልካም ነገር ያደርጋሉ። እኛ ግን በቃ ያው የጀግና ልጅ ነን ብለን ዝም ነው የምንለው አይደለም? ነጮች እየገቡ አሉ አዲስ አበባ ውስጥ ምን እያደረጉን? እኔ እንጃ። እያታለሉን ነው ያሉት አይደለም? ብዙ ነገር እየወሰዱ ነው ያሉት አይደለም እንዴ? እኛ የጀግና ልጆች ሆነን የቀይ ሽብርን በማውጣት ማለት ነው አይደለም እንዴ? እና እንደዛ በመሆኑ በአድዋ ጦርነት ጊዜ መንግስቱ ኃይለ ማርያም ሚና ምን ነበረ? መንግስቱ ኃይለ ማርያም ሚና ያው አብሮ ኒንጃ ሲተባበር ምናምን መሰለኝ አይደል? እንደዛ ነው ብዬ የማስበው። ያው የሚመራው ጦር ነበረ? አዎ የራሱን ነበረ። አዎ ሁሉም በየጎሳው የሚመራው ጦር ነበረ። ያው በህብረት ባንድነት እያሸነፍ ነው። ግን አሁን ግን ያው እንደዛ ሆነን አሸንፈና ጣሊያን ያሸነፍ ነው አንዱ ነው አለ ያሸነፍ ነው። አሁን ለምንድን ነው የምንካፈለው? አሁን ኦሮሚያ ታክሲ ኦሮ በመሆኑ አዲስ አበባ የተለያየ አሁን እኔ አሁን አዲስ አበባ ልጅ ነኝ። የተለያየ ቦታ በመውጣት እኔ ያፍራሉ። ለምን መለየቱ ምን አስፈለገ? አንድ መሆን የለብንም? እኛ ስንለያየ እኮ ነጮች የሚጠቀሙት ጥቅም አለ። ያ መሆን የለበትም ብዬ አስባለሁ እኔ። አድዋን በፍቅር እንዳሸነፈን በፍቅር ብንኖር እኛ ለውጡ ያለው እኛ ጋር ነው ብዬ አስባለሁ። እና ይህን ይመስላል ብዬ ነው። የአድዋ የኩራታችን መገለጫ ነው። የኩራታችን ብዙ አለ፣ የአድዋ መገለጫ ማለት ነው። ግን ያው ደስተኞች ነን እኛ እስካሁን ያለ በነጻነት ነው።
በቃ እንደዚህ ነው ቢነም ምገልጸው ነው። የአጼ ምኒልክ ሐውልት የት ነው ያለው? እዛ ነው ያለው። የት? እስከ ጊዮርጊስ ጋር። ጊዮርጊስ የት? አደባባይ ላይ ማለት ነው። አደባባይ ፒያሳ ማለት ነው። የአድዋ ጦርነት መነሻ ዋነኛው የውጫሌ ስምምነት ነው። ውጫሌ ማን ከተማ ነበረች? የማን ዋና ከተማ ነበረች በሰዓቱ? ውጫሌ እንግዲህ ደሴ አካባቢ ወደ ወሎ አካባቢ ነው የሚገኘው። የአድዋ ጦርነት የተካሄደበት ተራራስ ምን ይባላል? አድዋ ራሱ አድዋ። ምኒልክ ጦራቸውን ይዘው ሲመሩ ከሁሉም አካባቢ ነበረ። ምክንያቱም ሰዎቹን በብሔር በዘር ምናምን ሳይከፋፈሉ አንድ ላይ ከምኒልክ ጋር ነው የዘመቱትና አሁን ያለው ኢትዮጵያዊና ያን ያለው ኢትዮጵያዊ እንስቲ ለይልኝ። አሁን ያለው ኢትዮጵያዊ ኢትዮጵያዊነትን ሳይሆን የሚያንጸባርቀው ብቸኝነትን ወይም ደግሞ ጎጠኝነትን የሚያንጸባርቅ ትውልድ ነው አሁን በብዛት ያለው። እና የሚጠቅመን ግን ለእኛ ለኢትዮጵያ አንድነታችን ነው። አባቶቻችን በዘር በሃይማኖት በብሔር ሳይከፋፈሉ ነው የአድዋን ጦርነት ድል ሊያደርጉ የቻሉት። እና አሁንም ቢሆን አንድነታችን የተሻለ ለድህነትም ቢሆን ለሁሉም ነገር ቢሆን አንድነታችን ነው የተሻለ የሚጠቅመን ብዬ ነው የማምነው። በሰዓቱ በውጊያው ወቅት በጣሊያን በኩል ሆኖ ጉዳዩን ሲያስፈጽም የነበረ አሊያም ደግሞ ከምኒልክ ጋር ድርድር ውስጥ የነበረ ሰው ስሙን ታውቀዋለህ? እኔ ምርጫ ልስጥ ወይስ ታስታውሰዋል? በእርግጠኝነት አላስታውስ። ምርጫ ልስጥ። ሀ ዶ ሳንቶስ ካርሎስ፣ ለ ሮቤርቶ ባጆ፣ ሀመርሃ ፓውሎ ማልዲኒ፣ መ ፔትሮ አንቶኔሊ። ምናልባት ሀመርሃ ሀመርሃ ፓውሎ ማልዲኒ። እሺ እንግዲህ ሲዋጉ የነበሩ የትኛው ብሔር ይበዛ ነበረ በውጊያው ሰዓት? ኦሮሞ ምናልባት ብዬ ነው የማስበው። ያኔ ብሔር አለ እንዴ? ብሔር አለ ግን እንደ ዛሬው የተከፋፈለ አይደለም። እንዴት ማለት ብዙ ጊዜ ስማቸው ይጠቀሳል በሚዲያም ስሰማ ኦሮሞ ተዋጊዎች እንደነበሩ ፈረሰኞችም እንደነበሩ ሰማለሁ አያለውና ለዛ ነው ያንን የገመተው። እሺ ግጥም ነበረ በሰዓቱ እየፎከሩ ነበረ የሚያከብሩት እና አንድ ግጥም ልጀምርላት ጨርስልኛ። ለምሳሌ ምኒልክ ተወልዶ ባያነሳ ጋሻ አላውቀውም። እሺ ሁለተኛውን ልጨርስልህ። በሰራው ወጨፎ ባመጣው እርሳስ አላስታውሰውም። አልሞክረውም። አድዋ ምንድነው? ምን ይሰማል? የአድዋ ድል ነው መላው የጥቁር ህዝብ የአፍሪካ ህዝብ በተለይ ደግሞ ለኢትዮጵያኖች የጀግንነታችን መገለጫ ነው። አድዋ ሲመጣ ሌላ ምን ትዝ ይላል? አድዋ ሲመጣ ብዙ ነገር ብሔር ብሔረሰቦችን አጼ ምኒልክ ጠርተው የመላው የኢትዮጵያ ህዝብ ብሔር ብሔረሰቦች ድል እንደሆነ በዘር ሳይከፋፈል የመለው የብሔረሰባችን ድል እንደሆነ ነው የማስበው። ያ ጥያቄል ጠይቅ እስቲ። ለጦርነቱ መነሻ የውጫሌ ስምምነት ነው። ውጫሌ ዋና ከተማ ነበረች በሰዓቱ? ውጫሌ የም ከተማ እንደሆነች እንጃ። ብዙ ውጫሌ ከተማ ነው ስምምነቱ ውጫሌ ላይ ስለተፈረመ ነው። ዋና ከተማ ነበረች በሰዓቱ? ምን ልገምት ፍንጭ ስጠኛ እንጃ። እሺ ጦርነቱ አድዋ ነው የተካሄደው። አድዋ የት ነው የሚገኘው? አድዋ ትግራይ ላይ ነው። የትግራይ ዋና ከተማ ማለት ነው። የአድዋ ጦርነት የተካሄደበት ተራራ አድዋ ተራሮች ነው። የአድዋ ተራሮች በብዛት በጦርነቱ የተሳተፈው ብሔር የትኛው? ሙሉ ኢትዮጵያን የተሳተፈው ማንን? ብሔር የለም። ብሔር አልተመረጠም። በቃ ማርያምና ነው ያሉት እና ብሔር አልጠሩ ሙሉ ኢትዮጵያ ህዝብ። ይህም ድል ደግሞ የኢትዮጵያ ድል ነው። በይበልጥ ደግሞ አፍሪካኖች እኮ ትልቅ ቦታ ሰጥተውታል። ነጋዳፊን የመሰሉ ሰዎች ከኛ በላይ ፎቶቸውን ግድግዳው ላይ እስከ መስቀል ድረስ ጋዳፊ እነ አሜሪካ ውስጥ። ፈረንጅ ስታይ ምን ይሰማል? የፈረንጅ ነገር ስታይ፣ የፈረንጅኛ አለባበስ፣ የፈረንጅ ንግግር ምናምን ስታይ እንደው ምን ይሰማል? አረ ምንም። እኔ የበታች እንደሆኑ ነው የማስበው። አድዋን ሳስብ እነሱ የበታች እንደሆኑ ነው የማስበው። አንዳንድ ሰዎች በቀኝ በተገዛም ብለው ያስባሉ። ምን ትላለህ ለነሱ? ምን ይጠቅመናል? ቀኝ የተገዙት ምን ተጠቀሙ? ፓስታ ለመብላት ነው። እውነት ነው። ያው ወይ በርገር ወይ ፓስታ ለመብላት እንደዛ ነው፣ ለመብላት ነው እንጂ ምንም የተጠቀሙት ነገር የለም። እኛ ደግሞ የበለጠ ታሪካዊ ማንኛውንም ሀገር ስታይ በቅኝ የተያዘ ሀገር ለስንተኛ ጊዜ ነው የምናከብረው? ይሄን ለ123ኛ ጊዜ ነው። እሺ አድዋ ሲመጣ እንደው ምን ይሰማል? በእና ያው አድዋ ሲመጣ
ጀግኖች አባቶቻችን ካለምንም ዘመናዊ የጦር መሳሪያ ሳይታጠቁ እቺን ሀገር በነጻነት አቆይተውናል። እኛ ደግሞ የዚህ ትውልድ ሰዎች ከዚህ በኋላ ያው በውጊያ ሳይሆን ሰላማዊ በሆነ መንገድ ሀገሪቷን የመጠበቅ ኃላፊነት አለብን። እንዶ ቀኝ በተገዛን የሚል ትውልድ የተፈጠረ መጥቷል። ያኔ እንዶ ብንገዛ ኖሮ የኔ እኮ ፓስታ በርገር ምናምን እንበላለን የሚል ትውልድ መጥቷል። ምን ትላቸዋለህ? በእናት አይ ያ እንግዲህ ስለዚህ እሱ አስተሳሰብ ይለያያል። ያ ማለት ያው ስለዚህ ከዛን ግን አኳያ ሳይሆን ማየት ያለባቸው ማንም ሰው ነጻነቱን አሳልፎ አይሰጥም ለግል ጥቅሙ። ከዚያን ግን በመነሳት ነጻነት ከምንም ነገር ጋር አትደራደርም። የምትደራደሩ ነገርም አይደለም። በብሔር ነበር ሲዋጋ የነበረው። ከተዋጉ የትኛው ብሔር ነው ትልቁን ድርሻ የወሰደው? ኖ በድሮ ጊዜ በአድዋ ጊዜ የነበረው ምንድነው በብሔር ምናምን ነገር የሚባል ነገር የለም። ሁሉም እንደ አንድ ሆኖ ይሄ ኦሮሞ ነው፣ አማራ ነው፣ ትግሬ ነው ሳትል አንድ ላይ በመሆን እቺ ነገር ለዚህ ያው ላለንበት ነጻነቷን ጠብቃ እንድንቆይ አድርገውናል። ብሔርተኞች አርፋችሁ ቁጭ በሉ፣ ጦርነቱ በጋራ ነው የተካሄደው። አዎ ይሄ ብሔርተኞች አርፋችሁ መቀመጥ አለባችሁ፣ ጦርነቱ ማንኛውም ነገሮችም ቢሆን በጋራ ሲሆን ነው እንጂ በተናጠል የሚሆን ነገር ምንም አይነት ውጤት የለውም የሚለው። ለጦርነቱ መነሻ የውጫሌ ስምምነት ነው። ውጫሌ በሰዓቱ የማን ዋና ከተማ ነበረች? ውጫሌ የወሎ ግዛት መሰለችኝ። የወሎ ግዛት ወሎ ዋና ከተማ? አዎ ዋና ከተማ ነበረች። እሺ የአድዋ ጦርነት የተካሄደበት ተራራ ምን ይባላል? የአድዋ ጦርነት የተካሄደበት ተራራ አድዋ ከተማ ውስጥ ሙግላት የሚባል መሰለኝ፣ ሙግላት የሚባል ተራራ። ለስንተኛ ጊዜ ነው የምናከብረው? ለ23ኛ ጊዜ ነው። እና ለመቶ አዎ ለ23ኛ ጊዜ። በአድዋ ጦርነት የአጼ ቴዎድሮስ ሚና ምን ነበር? የአጼ ቴዎድሮስ ሚና ከፍተኛ የጦር መኮንን ነበሩ፣ አዋጊ ነበሩ፣ ለሀገራቸው ደግሞ በቁርጠኝነት የታገሉ ሰው ነበሩ። ምን ታስተላልፋለህ ለዚህ ዘመን? ብዙ በዛ ዘመን ላይ በጦርነት ጀግና ሆነዋል። በዚህ ዘመን ደግሞ በእውቀታቸው በፖሊስነት ሙያ፣ በመምህርነት፣ በኢንጂነሪንግ ብቻ ተሰማሩ ጀግኖች አሉ። ምን ትላቸዋል? አሁን በዚህ ዘመን ልክ እንደ ባለፈው አይነት በጦርነት ሳይሆን ሰው በተለያየ መንገድ በቴክኖሎጂ በቺ ነገር በኢኮኖሚ ዴቨሎፕ በሚያደርግበት መንገድ ነው ሰው እየተሰማራ ያለውና በአንድ ላይ በመሆን በዘር ጾታ፣ ሃይማኖት ሳይለየው በብሔር በጎሳ በም ሳይከፋፈል ይቺ ነገር ወደ ተሻለ አቅጣጫ የሚያመጣበት መንገድ ነው የምመኘው። አድዋስ እንዶ ሲባል ምን ይሰማል? ምን ይመጣል? በጣም ማለት በጣም ነው ደስ የሚለኝ። ምክንያቱም ብለህ ብትለኝ የድሮ አባቶቻችን በጣም የሚገርም ነገር ነው የሰሩት። ጣሊያንን የመሰለ በጦር የተደራጀ በጣም የሚገርምን ኃይልን እነሱ በወኔና በጀግንነት በማንነታቸው ያንን አሸንፈው ኢትዮጵያን ሰላም በማድረጋቸው በጣም ትልቅ ደስታ ነው የሚሰማ። በውጊያው ሰዓት የትኛው ብሔር ብዙ ነበር? በውጊያው ሰዓት ይሄ ብሔር የሚለው ነገር በፍጹም አልነበረም። እና ይሄ ብሔር ይሄ ሃይማኖት ይሄ እንደዚህ ሳይሆን በአጠቃላይ ደስ በሚል ሁኔታ ድሉን አግኝተውታል። ምክንያቱም ብሔርን አልያዙም፣ ሃይማኖትን አልያዙም፣ ዋቴቨር ማንኛውም ነገር አልያዙም ነበረ እና ያንን ነገር ስላልያዙ አንድነት ሁሌም ያሸንፋል፣ ዘላለም ሊያሸንፍም ይኖራል። በአድዋ ጦርነት የአጼ ቴዎድሮስ ሚና ምን ነበር? የአጼ ቴዎድሮስ ሚና በጣም ትልቅ ሚና ነበረ። ማለት የሰዎችን የማነሳሳት ሚና ነበረ። አነሳስተውም ደግሞ ይህንን ትልቅ የተከበረ የሚለውን ነገር አድርሰውልናል። በጣም ኢትዮጵያውያን አሁን በቀኝ ተገዝተናል ብለህ ታስባል? በቀኝ ተገዝተናል ብዬ አላስብ። አሁን ላይ ያው ያለ ነገር አለ። ማለት ያው በዘር የመከፋፈል ነገር ኬሌ ወገኔን የሚለው ነገር አለ። ያን ነገር ጥለ ነው ወደዚህ ወደ በአድዋ ትልቅ ታሪክ ወደ ሰሩበት አይነት ሁኔታ ብንመጣ በጣም ደስ ይለኛል፣ ስሜቴም ነው። ለጦርነቱ መነሻ የውጫሌ ስምምነት ነው ዋነኛው። በሰዓቱ ውጫሌ ማን ዋና ከተማ ነበረች? ውጫሌ ያው የጣሊያን ዋና ከተማ ነበረች እና ያንን ነገር ውጫሌ ውል ላይ ተስማምተው ነበረ። በኢትዮጵያና በጣሊያን በኩል ያለው ነገር እንዴት ይሁን የሚለውን ነገር ተስማምተው ነበር። ያንን ነገር ግን ጣሊያኖች ያፈረሱት። ያንን በሚያፈርሱበት ሰዓት በጣም ያው የኛ አባቶቻችን በሚገርም ሁኔታ ሆ በል ተነስ ወገኔ በሚለው ተስማምተው ተነስተው ይሄን እንደላም
የተከታተላችሁትን ይመስል ነበር ትዝብት ከእንዳልከን በጀቲቪ ኢትዮጵያ። ሳምንት በሌላ ነገር እስክንገናኝ ድረስ እንኳን አደረሳችሁ። የአድዋ ድል በዓል ሁላችሁም በየቤታችሁ ዶሮ አርዳችሁ ድፎ ዳቦ ደፍታችሁ ጠላ ጠምቃችሁ ላብታከብሩ ደስ ይለኝ ነበር። እኛ አድዋ እኮ ለእኛ ብዙ ነገራችን እኮ ነው። አድዋ እኮ ለኢትዮጵያውያን ማንነታችን ነው። አድዋ እኮ ለእኛ ክብራችን ነው። አድዋ አይደል እንደዚህ እንኳን ፌስቡክ ላይ ልጽፍ ያደረገ አድዋ አይደል እንዴ? የራስ ነገር አረ አድዋ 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 አድዋ። በአድዋ የምታፍሩ ታሪክ የምታሸማቅቁ ታሪክ የምታበላሹ የፌስቡክ ጀግኖች፣ ስራ መስራት ማትችሉ የብዕር አንበሶች፣ የጽሁፍ አንበሶች፣ የሀሳብ ትንሾች፣ የአሳሰብ ሰፊ ያልሆናችሁ ግትር አሳሰብ ባለቤቶች፣ ካፈርኩ አይመልሰኝ አይነቶች፣ እምቢተኝነትን በመልካም ነገር ማትጠቀሙ ታሪክ የምታበላችሁ የታሪክ ነቃሶች፣ እናንተም እንኳን አደረሳችሁ። አርፋችሁ ተቀመጡ። በባንዲራ አምላክ፣ በአድዋ አምላክ፣ በምታመልኩት አምላክ፣ በጀግና አምላክ፣ በኢትዮጵያ አምላክ፣ በአፈር በጥቁሩ በነጩ በጄቲቪ ኢትዮጵያ በእንዳልክ በትዝብት ሾው አምላክ ይዣችኋለሁ። ኢትዮጵያ እንድትቀጥል በፍቅር በሰላም አብረን እንድንኖር መርዝ የምትረጩ መርዝ የመርዝ ውጤቶች እባቦች ከዚህ ሀገር ላይ እንድትወጡ በአክብሮት እንጠይቃለን። ካልወጣችሁ ደግሞ ሌላ ቦታ መሄድ ትችላላችሁ። እኛን አታዋጉም። በፍቅር በሰላም የምኖሩን ሰዎች አበጥብጡን። ኢትዮጵያ ለዘላለም ትኖራለች። ትዝብት ከእንዳልክ በጄቲቪ ኢትዮጵያ። ሳምንት በሌላ ርዕሰ ጉዳይ በሌላ ነገር እስክንገናኝ ድረስ ተመልካቾቻችን እስከ ሳምንት ፈታ ዘና እያላችሁ ጠብቁኝ። እንዳልክ ነበርኩኝ። ሳምንት እንገናኛለን። ያሰላም በያላችሁ በትላችሁ